መልቀቂያ ፈተና ብሔራዊ መቋረጡን የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትሩ አቶ ሽፈራሹ ጉጤ በሰጡት መግለጫ ፈተናው እንዲቋረጥ የተደረገው ተሰርቆ በማህበራዊ ድረገጾች አማካኝነት መሰራጨቱ በመረጋገጥ ነው ብሏል። ሁለተኛው ዙር ፈተና በቅርብ ጊዜ የሚሰጥበት ጊዜ ሚኒስቴሩ የሚያሳውቅ መሆኑን አቶ ሽፈራው ገልጿል። ዶም ያገሩት አካባቢ የፈተና መውጣት ችግር እንዳላጋጠመ ለህዝቡ በተለይ ደግሞ ለተማሪዎችና ለወላጆች መረጃ ማቅረባችን ይታወሳል። ይሁንና ከዛ በኋላ ባገኘነው መረጃ መሰረት በአሁኑ ጊዜ በተለያዩ ድረገጾች ትክክለኛ የፈተናው ጥያቄዎች የወጡ መሆናቸው የተረጋገጠ አሁን በመካሄድ ላይ ያለው ፈተና እንዲቋረጥ ስለወሰንን ይህን ውሳኔ ለህዝቡ ለተማሪዎች ለወላጆችና መላ ለኢትዮጵያ ህዝቦች ይህንን መግለጽ ነው ይህን ጊዜ ያዘጋጀ ነው። Activists fighting for the rights of Ethiopia's Oromo people say they leaked the paper to push for more time so students from Oromia can study. The government says they cancelled the exam because they were not sure how far the testing material had been compromised. Nearly 250,000 students were registered to sit for the exam. የሰሞኑ መነጋገሪያ ርዕስ የሆነው የከፍተኛ ትምህርት መግቢያ ፈተና መሰረቅና አንድምታው በዚህ ሀገር ውስጥ ምን ያህል የተጻረሩ አቋሞች ለመኖራቸው ጥሩ ማሳያ ነው። በመጀመሪያ በተለይ ለተማሪዎችና ለወላጆች ከፍተኛ ቅርታ እንጠይቃለን። በተከሰተው ችግር ምክንያት ለተፈጠረው በተለይ ተማሪዎች ተረጋግተው እንዳይፈተኑ በሆነው ምክንያት ለተፈጠረው መስተጓጎል ከፍተኛ ቅርታ በትምህርት ሚኒስቴር ስም መጠየቅ ፈልጋለሁ። የመንግስት ጓዳ በመዝረክረኩ ምክንያት ፈተና ተሰርቆ መልሱ በፌስቡክ ድረገጽ ላይ ሲወጣ የነበረውን መደነባበር ማንንም ማያስተባብለው። በደም ተዘጋጅተን ለመፈተን ነበር የመጣነው። ያው የመጀመሪያው ፈተና ተፈተነን ሁለተኛው ፈተና እንደማንፈተና ና ያው በሁሉም በአዲስ አበባ ደረጃ የተፈጠረ ነገር ስለሆነ የሚሰማ ስሜት አለ። በጣም አንደኛ ግን ያው በሀገር የመጣስኩ ነበርስ ምን ማለት ነው ተናደንኩ ደንታችን መጀመሪያ በጣም ደንግጬ ነው ሰላም ሆኖ ማቅ ነገር ስለነበር ወይ ሰላም ስለነበር ተማሪዎች ደግሞ ተሰጥቷቸው ተሰልጃሲሉ በቃ እኔ ከሳት መጣለሁ ያለው ነው ስለነበር ከዛ የትምህርታችን ዳይሬክተር ሲናገሩ በጣም ደንግጬ ያስጠበቀ ነገር ስለነበር የኩረጃን አጸያፊነት በሞባይል ስልክ መልእክት ሲያሰራጭ ቆየው መንግስት ፈተና መሰረቁን እንኳን አላወቀም። ተሰርቋል ሲባልም አላመነም ነበር። ከረፈደ በኋላ ግን ፈተናው ተሰርዟል አለ። ከዚያም ቆይቶ ድጋሚው ፈተና የሚሰጥበትን ቀን ሲያሳውቅ ረ የረመዳን ጾም ፍቺ ሰሞን ነው ሲባል ከበዓሉ ጋር እንደማይጣረስ ቆይቶ ማስተባበያ ሰጠ። ፈተናውም በልዩ ግብረ ኃይል አማካኝነት ይዘጋጃልም ሲላወጀ በድንገተኛው ውርጅብኝ ምክንያት የመንግስት ገበና መዝረክረኩ ታየ። በሌላው ወገን ላይ ያለው ደግሞ የፈተናውን መሰረቅ የተቃውሞ መግለጫ አድርጎ አቀረበው። ከዚያም አልፎ ተርፎ ስለሚቀጥለው ፈተና አሰጣጥ ምክረ ሐሳብ አቀረበ። ኃላፊነት ካለበት መንግስት በላይ ራሱን ዋንኛ ተዋና ያደረገ አስፈላጊ ከሆነም ድርጊቱ እንደሚቀጥል ዛቻ ሰነዘረ። መንግስት በሕግ የተሰጠውን ስልጣን የሚጋፋ ኃይል ተፈጠረ ማለት ነው። ይሄ ከፍተኛ ሞራል ለጎደለው ሰው የሰራው ስራ ነው። በአገሪቱ 800 የፈተና ጣቢያዎች ላይ ነው ፈተናዎች የሚሰጡት። ፈተናው በተደራጀ መንገድ ለሁሉም አካባቢዎች ከፈተናው ቀን በፊት በተደራጀ መንገድ ሄዶ በጥንቃቄ በፖሊስ ጣቢያዎች እንዲሰራ ተደርጓል። ከነዛ ፖሊስ ጣቢያዎች ሚሁን በመንገድ ሚሁን በሆነ ቦታ ብቻ ከ800 ጣቢያዎቹ አንዱ በሆነ ቦታ ላይ ይፈተና ወጥቶ ተገንቷል ማለት ነው። በኢትዮጵያ የተለያዩ አካባቢዎችና በመላው የአገሪቷ የቆዳ ስፋት ልክ በተበተኑ የፈተና ጣቢያዎች ተኮልኩለው በተቀመጡ 254,000 ግድም ተፈታኞች ላይ ባላቸው የጥረትና የትጋት መፍጨርጨር ላይ ጭርሱን ተስፋ ባያስቆርጥ እንኳ የራሱን አሉታዊ ተጽዕኖ ማሳረፉ ብሎም የተማሪው ቤተሰብ ለአመታት በጉልበት በገንዘብ በስሜትና በስነ ልቦና የከሰከሰውን ኢንቨስትመንትን በቀጠሮ የሚያንጠለጥል ስለመሆኑ አይታበልም። አረ ለመሆኑ የ253,424 ወጣት ተማሪዎች ተስፋና አደራ
የአንድ ትውልድ የዩኒቨርሲቲ ተማሪዎች ብቁነት መመዘኛና መፈተኛ ፈተና ስርዓት እንዲህ ያለ ጥቃት ሲደርስበት ያጥቂዎቹ ስተግባር እንደምን ይታያል? እንደሚባለው እውነት ከሆነ አጥቂዎቹ ድርጊቱን የፈጸሙት የፖለቲካ ጥያቄዎች ማስፈጸሚያ መሳሪያ ለማድረግ ነው ማለትስ እንችላለን? ይህ መሰሉን ተግባር አንዱ የትግል መሳሪያ አካል ነው ሊባል ይችላልን? አንዳንዴ አንዳንድ ህገወጥ ተግባራት የሰላማዊና የህጋዊ ትግል መሳሪያ ሊሆኑ ቢችሉም ይህ ተግባር ግን በምንም ምክንያትና መልኩ የሰላማዊና ህጋዊ ትግል መሳሪያ በጭራሽ ሊሆን አይችልም። ከምንም በላይ ደግሞ በቅርቡ ይህን ጥቃት የፈጸምኩት እኔ ነኝና ኃላፊነቱም የእኔ ነው የሚለው አካል በዚሁ ጉዳይ ላይ አሁንም ከመንግስት ጋር እየተደራደረና ባቀረበው ምክረ ሐሳብ ዙሪያ እየተነጋገረ መሆኑን በፌስቡክ ድረገጹ ማወጁ ይታወሳል። ይህን ዘገባ እያጠናቀረን ባለንበት ወቅትም በመላው ሀገሪቱ በድጋሚ ከሰኔ 27 እስከ ሰኔ 30 ይሰጥ የነበረው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በድጋሚ ከሐምሌ 4 እስከ ሐምሌ 7 መራዘሙን ትምህርት ሚኒስቴር አስታውቋል። ትምህርት ሚኒስቴር በሰጠው መግለጫ እንዳስታወቀው ከሰኔ 27 እስከ ሰኔ 30 ድረስ ይሰጥ የነበረው የዩኒቨርሲቲ መግቢያ ፈተና በኢትዮጵያ እስልምና ጉዳዮች ጽህፈት ቤት ጥያቄ መሰረት ወቅቱ የረመዳን ጾም በመሆኑ ምክንያት በሙስሊም ተማሪዎች ላይ ተጽዕኖ ሊያሳድር ስለሚችል ለትምህርት ሚኒስቴር ባቀረቡት ጥያቄ መሰረት ፈተናው እንደተራዘመ ትምህርት ሚኒስቴር ማስታወቁን ልብ ይሏል። እጅጉን የተወደዳችሁ ተከታታዮቻችን ድሬቲው ሚዲያ ግንቦት 22 2008 ዓመተ ምህረት በሄራዊ ፈተናው በተሰረቀበት ማግስት በአዲስ አበባ ከተማ በቦሌ መሰናዶ ትምህርት ቤት ተገኝቶ ተማሪዎችን መምህራንንና ርዕሰ መምህራንን በፈተናው መሰረቅና መሰረዝ ዙሪያ የተሰማቸውን ስሜት እንዲያጋሩን ጠይቀን ያጠናቀርነውን ዘገባ እንድትከታተሉ በአክብሮት እንጋብዛለን። ስሜ ዳንኤል መኮንን ይባላል። የቦሌ መሰናዶ ትምህርት ቤት ርዕሰ መምህር ነኝ። አመሰግናለሁ። አሁን ሰሞኑን የተከሰተው ነገር በአገር አቀፍ ደረጃ ይታወቃል። በተለይ ከአገር አቀፉ ብሔራዊ ፈተና ጋር ተያይዞ መሰረዙ ይታወቃል። በስርቆት ምክንያት በእለቱ እናንተ ተማሪውን አስገብታችሁ ለመፈተን ዝግጅት ላይ ነበራችሁ። እስቲ ይሄን አጠቃላይ ሁኔታ ከመሰረዙ አንፃር እንዴት እንደሰማችሁ፣ ተማሪዎችን በምን አግባብ ከእንደገና እንደሸኛችሁ በደንብ ከመሰረቱ ታሪኩን ቢያወሩልኝ። በቅድሚያ ይህንን እድል ሰጥታችሁ የቢሮ ድረስ መጥታችሁ በዚህ ጉዳይ ላይ የመረጋጋት ስራ በተማሪዎቻችን ዘንድ እንዲፈጠር ይህን መድረክ በማመቻቻችሁ ድሬቲዩብን ከልብ አመሰግናለሁ። በመቀጠል ባለፈው ሳምንት የአስረኛ ክፍል ጣቢያ ነበረ ቦሌ መሰናዶ። ወደ 581 ተማሪዎችን ከሮብ እስከ አርብ ድረስ በአግባቡ አስፈትነናል። ምንም አይነት እንከን የገጠመን ነገር የለም። ስለ ፈተና መሰረቅ ምንም የተነሳ ነገር የለም። ፈተናውን በአግባቡ ጨርሰናል። በመቀጠል የ12ኛ ክፍል ፈተና ከሰኞ እስከ ሐሙስ ነበር ፈተናው የሚሰጠው። ሰኞ ዕለት፣ ቅዳሜ ዕለት፣ እሁድ ዕለት በትምህርት ቤት ደረጃ ለ1500 ለሚጠጉ መደበኛ ተማሪዎች፣ የግል የማታ ተማሪዎች እና የግል ተማሪዎች ተፈታኞች በትምህርት ቤት ደረጃ ከአንድ ሰዓት እስከ 2 ሰዓት ለሚገመት ኦሪንቴሽን ስለ ፈተናው በአግባቡ በትምህርት ቤት ደረጃ ላይ ሰጥተናል። ያንንም ኦሪንቴሽን የሰጠሁት እኔ ነኝ። ፈተናው በነጋታው በሰኞ እንደሚጀመር አሳውቀናቸው ትምህርት ቤት መገኘት ያለባቸው የመጀመሪያው ቀን ፈተናው ከመጀመሩ አንድ ሰዓት በፊት ቀድሞ እንዲመጡ በማድረግ ያንን የዝግጅት ምዕራፋችንን ካጠናቀቅን በኋላ ሰኞ ዕለት ጠዋት ፈተናውን ከክፍለ ከተማ መኪና ጭኖ ወደዚህ በሚመጣበት አስቀድመን እኛ እዚህ በምንጠብቅበት ሰዓት ላይ በዛ ሰዓት ላይ ነው ፈተናው ወጥቷል፣ በማህበራዊ ድረገጾች ተሰራጭቷል የሚል ኢንፎርሜሽን ለኔ የደረሰኝ። አሁን ይሄ ከሆነ በኋላ ማድረግ ያለብኝ ነገር ፈተናው ይሄ ከሆነ እውነትም ሊሆን ይችላል ውሸትም ሊሆን ይችላል በማለት መጀመሪያ የወሰድነው እርምጃ መፈተኛ ክፍሎችን ዙሪያውን ዞረን ቼክ ማድረግ ነው። ብላክቦርዶቹ ላይ የተጻፈ ነገር አለመኖሩ ያን ቼክ አደረግን። በቀጣይ ክፍሎችን ቼክ አደረግን።
ክፍሎች ውስጥ ምንም ነገር እንደሌለ አረ ሶስተኛ ደረጃ ተማሪዎች ወደ ክፍል ውስጥ በሚወደ ትምህርት ቤት በሚገቡበት ጊዜ በር ላይ ፍተሻዎች ይከናወናሉ። ያን ፍተሻ የሚከናወኑ አንድም ከደህንነት ሁለተኛ ሞባይልም ይዘው ተማሪዎች እንዳይገቡ በፈተናው ላይ ክልክል ስለሆነ ፍተሻውን ለሚያከናውኑ ፈተሾቻችን ፈተና መሰረቁንና ተማሪዎች መልስ ይዘው የሚመጡ ሊሆን ስለሚችል ፍተሻችሁን በአግባቡ እንድትፈትሹ የሚል ትዕዛዝ አስተላለፈን። በአግባቡ ተማሪዎች እየተፈተሹ ወደ ክፍል መግባት ጀመሩ። በዛው አጋጣሚ ላይ ፍተሻውም ላይ የተወሰነ መልሱ ትክክል ይሁን ውሸት ይሁን ከዚህ በፊትም እንደዚህ ይገጥመናል ማትሪክ ላይ የተሰረቀ ነው ተብሎ መልሶች እናገኛለን። ይሄንንም አገኘን ውነት ይሁን ውሸት ይሁን ኮዱ ያ ይሁን አይሁን እስከዛ ሰዓት ድረስ ግን ፈተናው እስኪከፈት ድረስ ማረጋገጥ ስለማንችል ልጆች ወደ ክፍል እንዲገቡ አደረግን። ፈተናው ተከፈተ። ፈተናው ከተከፈተ በኋላ ለኔ የደረሰኝ ኢንፎርሜሽን ፈተናው የተለቀቀው ዛሃበሻ ቲዩብ ዛሃበሻ በሚል ማህበራዊ ድረገጽ ስለሆነ ቢሮ ውስጥ ያንን ከፍተን በሚናይበት ጊዜ ሙሉ ለሙሉ ጥያቄዎች እዛ ላይ መኖራቸውን አረጋገጠ። ኮድ 14 መሆኑንም ቼክ አደረገ። አሁን በቀጣይ ያደረገ ከመፈተኛ ክፍል ትርፍ ያለውን ኮድ 14ን ይዘን ቢሮ መጣ። ሁለቱንም በሚናይበት ጊዜ ተመሳሳይ ጥያቄ ነው የሆነበት። አንድ አይነት በቃ ጥያቄ መጣቱ እኛ እንደ ትምህርት ቤት አረጋገጠን። በዚህ ሰዓት እንደዚህ ጋር በጣም አዘንኩኝ። በቃ በጣም አዘንኩኝ። ለምንድን ነው በጣም ብዙ ችግረኛ ተማሪዎች አሉ። በጣም ራሳቸውን እየረዱ ይሄን ፈተና ተፈትኖ ነገ ተነገወዲያ እቺ ነገር ሊረከቡ የሚያስቡ ብዙ ዜጎች አሉ። እነኚህን ተማሪዎች ታሳቢ በማድረግ ምንድነው የሚደረገው? የክፍለ ከተማ ኃላፊዎቻችን መጡ። ከነሱ ጋር እንግዲህ በመንግስት ደረጃ የሚወሰን ውሳኔ ሊኖር ይችላል። እናንተ ግን ፈታኞቹ በክፍል ውስጥ ጥያቄው እንዳይሰራ በሚቻለው መልኩ ጥንቃቄ እንዲያደርጉ አሉ። ያን ጥንቃቄ እንዲደረግ በዚህ አጋጣሚ ከአዲስ አበባ ትምህርት ቢሮ ፈተናውን ራውንድ እያደረጉ እየተከታተሉ የሚመጡ አካላት መጡ። ከመግለጼ በፊት የራሴንም መንገድ ማረጋጋት ስላለብኝ ለሀገር አቀፍ ፈተናዎች ድርጅት ደወልኩኝ። ሀገር አቀፍ ፈተናዎች ድርጅት ሙሉ ለሙሉ ፈተናው እንደተሰረዘ ኮንፊርም አደረጉልኝ አረጋገጡልኝ። ከዚህ በኋላ ልጆቹን በየክፍሉ እየዞርን ፈተናው ተሰርዟል ብንል አመጽም ሁካታም ሊፈጠር ይችላል። ስለዚህ የራሳችንን ሜካኒዝም ተጠቅመን ልጆቹን እያረጋጋን ማውጣት ነው ያለብን። የተወሰኑ ተማሪ ወደ በር ጋር ሲመጣ ልጆች ከሰዓት በኋላ ያለው ማቴማቲክስ ፈተና ተሰርቋል የሚል መረጃ ለትምህርት ሚኒስቴር ስለደረሰው የከሰዓቱ ፈተና ተሰርዟል። የነጋውን ፈተና ግን ማታ አብረን በቴሌቪዥን የሚሰጠው መግለጫ እናዳምጣለን። አሁን ለጊዜው ወደ ቤታችሁ ሂዱ ይያልኩኝ በፍቅር በዘዴ እየነገርኳቸው ልጆቹ አብረን በሬዲዮ በቴሌቪዥን እንሰማለን ይያሉ ወጡ። 6 ሰዓት ላይ ዜና እንደማንኛው ኢትዮጵያዊ ቴሌቪዥን ሲል ሚኒስትሩ መግለጫ ሲሰጡ ሰማሁኝ። እንግዲህ ሂደቱ ይሄ ነው። እሺ አመሰግናለሁ። ስሜ አበራ አለማየሁ ይባላል። በዚህ በጎል የመሰናዶ ትምህርት ቤት የስርዓት ትምህርት መማር ማስተማር ምክትል ሰምር ነኝ። ለአርባ ዓመታት አስተምረዋል። ከፈተና መሰረቅ ጋር ተያይዞ በዚህ ሁሉ የህይወት ተመክሮ እንዲህ አይነት ገጠመኝ ገጥሞት ያውቃል? ያው እኔ አርባ ዓመት አገለገልኩት እዚህ ትምህርት ቤት ብቻ አይደለም፣ ሌሎችም አካባቢስ አገልግዬ ነው የምታውቀው። ስለዚህ በእርግጥ አርባ ዓመት አገልግያለሁኝ። በዚህ ውስጥ በደርግ ዘመን የተከሰተ ክስተት ነበረ። ያም ክስተት እንዲህ አይነት ሁኔታ ጋር ተመሳሳይነት አለው ብዬ ገምታለሁኝ። ያም እንዴት ነበረ? በአንድ የፈተና አካባቢ የሚፈተኑ ተማሪዎች የመቅበብ ሙከራ ነች ተመሳሳይ ውጤት በማምጣታቸው ያ ውጤት የተሰረዘበት ሁኔታ አለ። እንደዚህ አሁን የዚህ ፈተና መሰረቅ አዝማሚያ ከአንዳንድ ፖለቲካ አዝማሚያዎች ጋር እያያዘን የሚባል ነገር አለ። ከፖለቲካ መንፈስ ጋር በተያያዘ ሁኔታ እርስዎ የሚያውቁት
فتنا لزي عينة علامة سيسرك قد موت ويم سمتو يا القار يعني اتشي قطع ما صدزين يعني تمرت عند أقر يهير قطع ما صدزنا يتنيا من بوليتيكا كان بنكساكس يتمرت نسرا ياتنا كرم يهيد ما قتل على البتنجي لزي عينة سافري نقر مسرنا بتميتا لنوري كبان بي عالم ያቱም አገር ገንቢ ተረካቢ በዚ ዙሪያ ከፍተኛ ስራ ለሰራ በመከባበት ሴክተር ላይ ይሄን አይነት ድርጊት መፈጸሙ እጅግ በጣም አሳዘነ። ወደ ፈተናው سنመለስ መሰረቁን እንዴት ነበር ያወቃችሁት? ምን ይመስል ነበር አጠቃላይ ሂደቱ? በተለይ እዚ ትምርት ቤት አጠራርገው ሁኔታውን ቢነግሩ ተማሪው ስሜት ላይ ምን ነበር የነበረው? አዎ ማጋታም እኔ ሌላ ትምርት ቤት ሱፐርቫይዘር ሆኜ የተከታተልኩ ነበር። የፈተና ሞታቱን የሆነ ኢንፎርሜሽን እዛ ፈታኝ ነበሩ መምራን አካባቢ ተሰማ። ያ ከተሰማ በኋላ እኛ ንከታተለ ነበረው ወረቀት ይዘው እንዳይሰሩ ማለት ነው ጥርት ይያለ እኛ ልክ በተወሰነ አንዳንድ ጊዜ በዚህ በፈተና ሰሞን አንዳንድ ግለሰቦች ዝም ብሎ ፎርጂድ የሆነ ጥያቄ መልስ አባስተው የምሽት አዝማሚያ የሚከሰትበት ሁኔታ አለ። ልክ እንደዚህ አይነት ነገር ነበር የከመጠ። ሆኖም ከላይ ይሄ መልእክት ስትላለፍ እጅግ በጣም እኔ ከዛ በፊት አንድ ልጅ የዚህ ታላቅ አሁን አዳማ ዩኒቨርሲቲ እንደዚህ አይነት ካልቻለ መካኒካ ኢንጂነሪንግ ተማሪ ነው። እኔ እየተዘዋወርኩ ያለ ስልክ ደወለልኝ። ደውሎ አቤ ሊነ ፈተና ወጥቷል ይባላል የምን ነገር አለ? አይ ይሄ ውሸት ነው ይነርኩት ነገር ስላልተ ስላልኩኝ ውሸት ነው ሰው ይዘም ብሎ ማለት ይሄ እኛ እየፈተን ያለ ነው ይሄ ነው የተከፈል ከተወሰነ ደቂቃ እንግሊዝኛ ፈተና ተፈትነው መጨረሻቸው አካባቢ ነው ከላይ መልእክት መጣ እንዴ ሾክድ ጅብታ ማለት በጣም ያቱም በትምህርት ስራ ቀደም እንዳልከኝ በትምህርት ስራ ላይ ሁሉም የትኛውም ተቃዋሚም ቢኖር ሌላም አይነት አቋም ያለው ፖለቲከኛ ቢኖር በትምህርት ስራ ላይ ተጠናክሮ እንዲሰራ ነው ማለት። ከዚህ አንፃር ይሄን ነገር ማራመድ ስለከባቸው ይሄን አይነት ስለዚህ ልፈጽም በጣም አሳዘነኝ በጣም ተሰማኝ አዘን። ከዛ በኋላ ተማሪዎችን ያው ቀድማቱ ዳኒ እንደተከሰው ተማሪዎችን በስልጠን ጨረሱ ከጨረሱ በኋላ ወረቀቱንም የመልስ መስጫውንም እዛ አስቀምጠው እንደወጡ አመሰግናለሁ። ስሜ ይፋን ጸጋው ይባላል። የበሌ የሚሰራዱ 12ኛ ተማሪ ነኝ። ኢትዮጵያ ደግሞ የተማሪዎች ማስተማር እሺ። ፈተና እንዴት ነበረ? እስቲ ከፈተናው በፊት የነበራችሁን ወይም የነበረሽን ዝግጅት በደንብ ተዘጋጅተሽ ነበር? ከዛ ብንጀምር ዝግጅቱ ጥቆ እንደሆነ ነበር ያው ማስቲክ እንደምንመጣን ወይ ፈተናው እንግዲህ መሰረዙ መቋረጥ ይታወቃል። በእለቱ ለፈተና ለመፈተን ገብታችሁ ነበር ተቋረጠ ወይም ተሰርዟል ሲባል የተሰማሽ ስሜት ምን ነበር? እንዲሁም እንደ ተማሪ ስፔሻል ትምህርትሽ የሌሎች ተማሪዎች ስሜት ምን ይመስል ነበር? እስቲ በዝርዝር ብትነግሪኝ። ማለት እኛ እንደሱ አጣበቅን ነበር። በደም ተዘጋጅተን ለመፈተን ነበር የመጣነው። ያው የመጀመሪያው ፈተና ተፈትነን ሁለተኛው ፈተና እንደማንፈተና እንደተሰማና ያው በሁሉም በአዲስ አበባ ደረጃ የተፈጠረ ነገር ስለሆነ የሚሰማ ስሜት አለ። በጣም አንደኛ ግን ያው በሀገር የመጣስኩን ድረስ ምንም ማለት ተናደምኩ ወደዛችን። የመጀመሪያው ፈተና ምን ነበር እየተፈተናችሁ የነበረው የነበራችሁ? የመጀመሪያው ፈተና እንግሊዝኛ ተሰረቀ የሚባለው ፈተና እሱ ነው። ኮድ 14 እንግሊዝኛ እሱ ነው ወጣ የተባለው። ሌሎች እንደዚሁ የትምህርት አይነቶች ተሰርቀዋል የሚባል ነገር ሰምታችኋል? እንዴት ነበር የሰማችሁ? ማለት እኛ የሰማነው ሁለተኛው የመጀመሪያው ፈተና ተፈትነን ሁለተኛው ፈተና ከሳት እንደማንፈተን ሲነግሩን ከዛ ያው ስለተሰረቀ ሌላው ሰው ተማሪ ደርሶታል እናንተ ደግሞ ስላልደረሳችሁ እንፈተን ይለባችሁና ፈተናው እስከሚቀየር ድረስ እጥፍ ሰምተን ተፈትነን ከዛ ወደ
እንዴት ነበር ወደ ቤት የወጣችሁበት አግባብ? ምን ነበር የሚመስለው? መቼም ተማሪ ፈተናው ተሰርዟል ሲባል ረብሻል ነበር? ምንም ችግር አልነበረም? ምን አግባብ ነው ከትምህርት ቤቱ የወጣችሁት? ረብሻ ምናምን አልነበረም፣ ግን ያው ማለት ተበሳጭተን ነበር። ብዙ ተማሪ በጣም ተበሳጭቶ ነበር። ግን የተለያዩ የአካባቢ ውስጥ የነበሩ የፖሊሶቹ ምናምን ስለነበሩ የትምህርት ቤቱ ማህበራትም አንድ ላይ ሰብስበውን ያው ዋጋ ጉዳይ የመጣ ነገር ስለሆነ ማለት ትምህርት ቤት እኛ ግቢ ውስጥ ብቻ ሲሆን ምን ችግር ይፈጠራል ብለን አስቧል። ማለት ከሌላው የተለየ ስትሆን ይሰማል። ሆነ ግን ይህ በሀገር የመጣም እንደመሆኑ መጠን ያው ነገሩ እና አዝነን ሁላችንም ወደ ቤታችን ተመለስ። ተማሪ ሳለቤታቸው ወደ ባ የምን ትምህርት ቤት ተማሪዎች? የቦሌ ሚሰነት ውጤትሽንም እያየረው ነበር። ላለፉት ሁለት ተከታታይ ዓመታት ከፍተኛ ውጤት ያንቺ ነው። ዋንጫም ተቀብለሻል። እዛ ፖስተሩ ላይ የምናየሩት 95.2 በማምጣት ተሸላሚ። እንዴት ነው ከዚህ ብንጀምርስ? ጥናት እንዴት ነው? የጉብዝናሽ ሚስጥር ምንድን ነው? ብዙ ጊዜ ትምህርት ላይ ማለት ሌላ ነገር እንዳይሰጡ በጣም ጠነቅቃለሁ። ብዙ ጊዜ ትምህርት ላይ በደንብ ስለማጠነው ውጤት መጠ ለሀገር አቀፉ ብሔራዊ ፈተና ዝግጅትሽ ምን ይመስል ነበር? መጀመሪያ ደብተር እንደነባጠነው ከዛ ጥያቄዎች መስራት ነበር። ለመጨረሻ ላይ ደግሞ የመስራት እንደሚገች ከመስ አሁን በቅርቡ የተካሄደው ሀገር አቀፍ ፈተና መሰረዙ ይታወቃል። እና ሁሉም ፈተና ከጀመራችሁ በኋላ ነው የተቋረጠው። ልክ ተሰርዟል ሲባል የተሰማሽ ስሜት እንደተማሪ ምንድን ነበር? ምንድን ነው በጊዜው የተሰማሽ? መጀመሪያ በጣም ድንግጥ ነበር። እውነት አልመሰለኝም። ሆኖ የማያውቅ ነገር ስለነበር እውነት አልመሰለኝም ነበር። እና ተማሪዎች ደግሞ ተሰጡ ጓደኞችን ተሰርዟል ሲሉ በቃ እኔ ከሰዓት እመጣለሁ ያቸው ነበር። ውሸት ነበር ይመስል። ከዛ የትምህርታችን ዳይሬክተር ሲናገሩ በጣም ደመቀጥኩኝ። ያልተጠበቀ ነገር ስለነበር በጣም ሌሎች ተማሪዎችም ጋር የታየው ነገር ይሄ ነበር። በጣም ተደናግጠ ነበር። ቅጥር ግቢ ውስጥ ከፈተናው ከወጣችሁ በኋላ ወደ ቤት እንዴት ሄዱ? በምን አግባብ ነበር የተሸኛችሁት? ረብሻ አልነበረም? ምን ነበር የሚመስለው? ሁሉም ነገር ሰላማዊ ነበር። ተማሪው ደንግጦ ስለነበር ሁሉም ነገር በሰላም ነበር። ምን ነበር የተነገራችሁ ከቅጥር ግቢው እንድትወጡ? እሺ፣ የሚያስደነግጣልና በምን መንገድ ተነግሯችሁ ነው ግቢውን እንድትለቁ የተደረጋችሁት? የመጀመሪያው ፈተና እንግሊዝኛ ፈተና ልክ እንደወጣ የፈተናው መሰረዝ በአንቺ አመለካከት አግባብ ነው ብለሽ ታምኛለሽ? አዎ፣ በጣም አግባብ ነው። በጣም ሰው ማለት ምክንያቱም ፍትሃዊ ያልሆነ ውጤት ነበር ይመጣ ነበር እና የጎበዝ ተማሪዎቹ ስሜት በጣም ይጎዳ ነበር። ለዚህኛው ፈተና በጣም የስነ ልቦና ዝግጅት አድርገን ነበረ፣ ግን አሁን ያ ነገር አልሆነ። ስለዚህ ከዚህ በኋላ ባይሰረዝ ኖሮ በጣም ይጎዳ ነበር። አሁን ፈተናው ለሰኔ 27 እስከ 30 ባለው ጊዜ ውስጥ እንዲካሄድ ተወስኗል። ሌላ ለውጥ እስከሌለ ድረስ ለአንድ ወር ያህል መሸጋገሩ የተማሪው ስነ ልቦና ላይ አሉታዊ ተጽዕኖ ይፈጥራል ወይስ ፋይዳ አለው? መሸጋገሩ እንዴት ነው አንቺ የምታየው? መሸጋገሩ በጣም ደስተኛ ነው። ግን አንዱ አሉታዊ አንዳንድ ተማሪዎች ደግሞ በዚህ ጊዜ ውስጥ የመዘናጋት ነገር ይታይባቸዋል። ስለዚህ ሳንዘናጋ ከትንሽ ነፍት በኋላ ጥናታችን ወደ ምንድነ ጀምራል። መምህር ተስፋዬ አድነው እባላለሁ። የቋንቋ ትምህርት ቤት የቦሌ መሰናዶ ትምህርት ቤት መምህር ነው። ቦታ 2025 ይመስለኛል በሀገር አቀፍ ደረጃ ሊሰጥ የታሰበው ብሔራዊ ፈተና ተሰርዟል። ቀደም ሲል ግን እናንተ ተማሪዎቻችሁ እንዴት ነበር ያዘጋጃችሁ? እዚች ጉዳይ ላይ ሀሳብ ይሰጡ። የቦሌ መሰናዶ ትምህርት ቤት መምህራን፣ የትምህርት ቤቱ አስተዳደር ልጆቻችን በውጤታቸው እጅግ ከፍተኛ ውጤት ማስመዝገብ እንዲችሉ አቅም በፈቀደ መጠን የተቻለንን ሁሉ ከማድረግ ወደኋላ ያሉ በግል ትምህርት ቤቱ ያሉት ተማሪዎች በስነ ምግባርም የታነጹ በጣም ጥሩ ተማሪዎች ናቸው። ስለዚህ እኔ አሁንም ቢሆን በርካታ ተማሪዎች ውጤት እንጠብቅ ነበር። ስለዚህ ተማሪዎቻችን በውጤታቸው የተሻለ ውጤት ማስመዝገብ እንዲችሉ ከትምህርት ቤቱ አስተዳደር፣ ከትምህርት ቤቱ መምህራን ጋር
ከመደበኛው ማስተማር ውጪ ግዚያችን መስዋዕት አድርገን ልጆቻችን እንዲዘጋጁ አድርገናል። ለተማሪዎች እና ለአባቶች በጣም ቅርብም ነው። ብሔራዊ ፈተናው ተሰረዘ ወይም ተቋረጠ ሲባል ተማሪው ምን አይነት መደናገጥ ውስጥ እንደሚገባ ይታወቃል። መምህራሮች ምንድን ነው የተሰማቸው? እርሶስ ምን ተሰማዎት ይሄንን ሲሰሙ? ባይገርም በሻሌ መሰናዱ ትምህርት ቤት በሱፐርቫይዘርነት ለዚህ ፈተና ነበርኩ ስራ እየሰራሁ ስለነበር የመጀመሪያው ፈተና እንግሊዝኛ ነበር። ሰኞ ዕለት ሲሰጥ የነበረው መሀከል ላይ በችፎ አማካኝነት ፈተናው ዲስኳሊፋይ መደረጉን አበሰረ። ብታምንም ባታምንም በተማሪዎቹ ላይ የደረሰ የስነ ልቦና ችግር አይደለም እነሱ እኔ ራሴ ወገቤ ተቆርጧል። ቢኮዝ ለምን ብትለኝ እነኚህ ተማሪዎች በሚገባ ተዘጋጅተው ፍሬያቸውን ማየት በሚችሉበት አጋጣሚ ላይ ያውም ፈተና ገበታው ላይ ሆነው ያ ፈተና ዲስኳሊፋይ ሆኗል ሲባል እጅግ አሳዘነኝ። እኔ በጣም ነው ያሳዘነኝ፣ ተማሪዎችም እጅግ ነው ያሳዘነኝ። ይህን አሁን ለምሳሌ ቅድም ታነጋግሯቸው የነበሩ የትምህርት ቤታችን ቶፕ ተማሪዎች ናቸው። እንደነሱ አይነት ተማሪዎች ደግሞ ተዘጋጅተው ውጤታቸው ማየት በሚችሉበት አጋጣሚ ላይ የፈተናው መሰረቅ፣ የፈተናው ዲስኳሊፋይድ መሆን በጣም በጣም በሞራልም ላይ በስነ ልቦና ላይ የሚያመጣው ችግር ከፍተኛ ነው። በእርሶ አመለካከት እንዲሁም ምናልባትም በሌሎች መምህራን ዘንድ ፈተናው በወቅቱ መሰረዙ አግባብነት አለው ተገቢ ነው ብለው ያምናሉ? ፋይዳው ነው የሚታየው ወይስ አሉታዊ ጎኑ ነው ለእርሶ የሚታየው? በእኔ አንግል ሳየው ፈተናው ዲስኳሊፋይ መደረጉ ወቅታዊ ነው። ለምን ብትለኝ ይህ ፈተና ከተሰረቀ አንደኛ ገጠሪቱን ኢትዮጵያ ማዕከል አድርገን ልትመለከተው ይገባል። ኮሚኒኬሽን ሚዲያ የሌለባቸው ቦታዎች ሊኖሩ ይችላሉ። እነኛ ተማሪዎች ውጤቱን ሊያጡ ይችላሉ። በርካታው ተማሪ ቪክቲም ነው የሚሆነው፣ የችግሩ ሰለባ ነው የሚሆነው። ምክንያቱም የተወሰነው አካል የዘረፈው ምንም ይሁን ምንም መቼም ሰው መጥቶ ነው የሚሰጠው። ያ ደግሞ ለተወሰነ አካል ነው የሚሰጠው። ብዙሃኑ ተማሪዎቻችን ሊጎዳብን ስለሚችል እኔ ዲስኳሊፋይድ በመደረጉ ወቅታዊ ነው፣ ትክክለኛ እርምጃ ነው የምለው። እንዲያው ጥያቄ እንደ የፖለቲካ ጥያቄ ነው ብለው አያስቡት እና አንዳንድ ወገኖች እንደሚሉት ነው ይሄ የፈተናው መሰረቅ ኦሮሚያ ክልል ላይ ከሚታየው በጊዜው የተነሳው ረብሻ ቢያንስ ያለፉት 6 ወራት በአግባባቸው ትምህርታቸውን ስላልተማሩ እንደ ሌላው በአገር አቀፍ ደረጃው አንድ ወንበር ላይ ትምህርታቸውን ሳይከታተሉ ለፈተና ይቀመጡ መባላቸው አግባብ ባለመሆኑ እነሱን ለመጠበቅ ሲደረግ የተወሰደ የመብት ማስጠበቂያ ስርቆቱ የተካሄደው ለዛ ነው የሚሉ ወገኖች አሉ። ይሄ በእርስዎ እይታ ምንድን ነው የሚመስለው? እንዴት ይደመድሉታል? እኔ እንደምመለከተው ቅድም እንደገለጽከው በኦሮሚያ አካባቢ አንዳንድ ችግሮች ነበሩ። እነኛም ችግሮች ከመንግስት ጋር ዲል አድርገው ተወያይተው ኢቭን አሁን በመማር ማስተማር ሂደት ላይ አልተማርንም ጊዜ ሰጠን ብለው ቢጠይቁ መንግስታችን ይሄንን ለህዝቡ መልስ ጥያቄ መልስ መስጠት የማይችልበት ምንም አጋጣሚ የለም። ይህንን ጉዳይ ግን በዘረፋ መፍትሄ እናመጣለን ማለት እኔ ብሊቭ ኦር ኖት የፈለገውን በለው እኔ በሀገሬ ላይ አንጸራዊ ሰላም አለ። ሌላው ዓለም ላይ ስትመጣ በርካታ ሽብርተኝነት ያለበት ቦታ ነው። እኛ ሀገር ላይ በሰላም ውለን በሰላም የምንገባበት አጋጣሚ ነው ያለ። ይህንን ሰላም ኤኒ ችግር ይፈጠር፣ ማንኛውም ችግር ይፈጠር፣ ቁጭ ብለን በጠረጴዛ ዙሪያ ላይ ጥያቄዎቻችንን አቅርበን መልስ ማግኘት የምንችልበት አጋጣሚ ላይ ነው የደረሰ። ስለዚህ በመዝረፍ መፍትሄ እናገኛለን ማለት አይደለም። የሀገራችንን ሰላም ዘለቄታ ማምጣት መቻል ያለብን ይመስለኛል። ለሚሊታሪው አይደለም የምንሰጠው፣ ለመንግስት ብቻ አይደለም፣ እያንዳንዱ ሲቪል ህዝብ የሀገራችንን ሰላም ማረጋገጥ መቻል ያለብን ይመስለኛል። ስሜ የአብራን ፕሮግራም ይባላል። እዚህ ያለኝ ርሳ የተማሪ መመከት ምክትል። እንዴት ነበር ለፈተናው የነበረ ዝግጁነት? በሀገር አቀፍ ደረጃ ለነበረው ብሔራዊ ፈተና እንዴት ነበር የተዘጋጀው? ከዚህ ብዙ ነው እኛ በበቂ ሁኔታ ዝግጅት ነበረ። ያው ፈተና አሪፍ የተሳስተን ነው ብለን አመት ሁላ ከመንታናችን ከራሳችን ጋር ነው እያጠናነበት። ምን እንደተከሰተ ይታወቃል። ፈተና እየተፈተናችሁ ነበረ። በእለቱ ፈተናው ተሰረዘ
ወይም ተቋርጧል ሲባል በጊዜው የተሰማ ስሜት ምን ነበር? እንደዚሁም ምክትል ፕሬዝዳንት እና የተማሪዎች መማክርት ምን ነበር የተሰማችሁ ስሜት? የሁሉንም ጠቅላላ አብራራ። ተሰረቀ በተባለበት ቀን ያው ከሳም በፊት ነበር ተሰረቀ ተብሎ የተነገረው። ያው እንደኛ ሲነገረን ደግሞ ያው እኛ ደግሞ ውሸት ነው ከዚህ ስለሚናፈሰ ነበር ውሸት ነው ተባለ ብለን ነበር የተቀበልነው እኛ። ግን ያው በመስም ብቻ ላይ እውነት ነው ሲረጋገጥ በጣም ነበር ያዘነው። እንደ ሀገር ሁኔታም በጣም የሚያሳፍር ነገር ነው። በተማሪዎች ዘንድም ያለው ነገር እንደዚህ አይነት ነገር ነው። ብዙ ተማሪ ተስፋ ቆርጧል። ምክንያቱም ይህችን አንድ ወር በጣም ብዙ ነገር እያሰበ ነበረ። ፈተና ተሰረቀ እና ወደሚቀጥል ተሸጋገረ ተብሎ ሲነገር ብዙ ተማሪ ተስፋ የመቁረጥ ስሜት ነበር። ከመደናገጡ ባሻገር ቅጥር ግቢ ውስጥ የተፈጠረ ሌላ ችግር አልነበረም? ምናልባት ረብሻ ለምን ተቋረጠ ተብሎ ተማሩ የማጉረም ምን ያስተዋልኩ? እስከማውቀው ድረስ ምንም ነገር የተከሰተ የለም። ሁሉም ሰው ልክ ተቋረጠ ሲባል ያው ምንም ለአቶ ዳንኤል ተነገረ ለሰመራችን ማለት ነው። እሳቸው ፈተና ተቋርጧል ቤታችሁ ሂዳችሁ በሚዲያ አዳምጡ ሌላውን ነገር ተባለ። እሺ ብለን ይሄ ነገር ለነገ የተከሰተ ነገር ያረጋግጥ ነው። ባልታ አስተሳሰብ ፈተናው መሰረዙ አግባብ ነው ትላለ? ጥቅም አለው ወይስ አሉታዊ ጎኑ ይበዛል? ምንድን ነው እምነት እንኳን ተሰረዘ ነው እኔ የምለው ማለት በራስ። ምክንያቱም ይሄ ነገር ቢያልፍ ኑሮ በአንድ ቀን ያው አመቱ ሳያነብ የነበረ በአንድ ቀን ቁጭ ብሎ ኮንቴንትና ሳግኝቶ አሪፍ ውጤት ለዩኒቨርሲቲ ይበቃ ነበር። አመቱ ሲፈጋ የነበረ ተማሪ ደግሞ መውደቁ ነበር። ያን ነገር ደግሞ እንዳይሆን ጥሩ ነገር ይደረገው መሰረዙ ማለት ነው። እኛ ደስ ብሎናል። እስከዚህ ድረስ ያለው የጊዜ ተማሪዎች ትምህርታቸውን የበለጠ ወይም ጥናታቸውን እንዲከታተሉ ያግዛለው የምትለው ወይስ ተስፋ ያስቆርጣል? ምን አይነት ስሜት ነው የሚፈጥረው ከቀኑ ሁኔታ ጋር? ተማሪዎች ቀኑ እንደዚህ መርዘሙ ጥሩ ነገር ነው። እንደውም ቢጨመር ጥሩ ነበር። ምክንያቱም ተማሪዎች እንትን እያሉ ነው፣ ሁሉም እየተደናገጠ ነው። እንደገና ደግሞ ያው አስቦት የነበረው ነገርና አሁን ያገኙት ነገር አንድ አይነት ስለሆነ የመደናገጥ ባህሪ አላቸው። ይህ ተማሪ ላብረድ ላይ አሁን ብትሄድ በብዛት ባዶ ነው። ተማሪ ተስፋ ቆርጧል፣ ሆነ ለምዶ ማነበው የሚል ስሜት ነገር ውስጥ ገብቷል። እና ወደ በኋላ እስኪመለስ ድረስ ይህ ሰዓት መስጠቱ አሪፍ ነገር ብዬ አስባለሁ። እንዲያው አንድ ሁሌ የሚገርመኝ ነገር አሁን ይሄ ለተፈጠረው ችግር እንዲያው በእርሶ አስተሳሰብ ሊጠየቅ ይገባል የሚሉት አካል አለ? ማን ነው ተጠያቂ የሚለው? ይህን ችግር የፈጠረው አካልስ እንዲያው ፖለቲካውን ሌላውን አጀንዳ ትተን ተማሪዎች ላይ ነጋግር የሚረከቡ ዜጎች ላይ ሊፈጥር የሚችለውን ጫና ግምት ውስጥ በማስገባት ነው ሁኔታዎች የሆኑት? እንደ እርስዎ እንዴት ነው ተጠያቂነቱን ውስጥ ጠያቂውንስ አካል የሚያዩት? እኔ ይህንን ስራ የሰሩትን ሰዎች በእውነት እንደ ዜጋ ምን ብዬ እንደምናገር ቃላት ያጥረኛል። በጣም በርካታ ችግረኛ ተማሪዎች አሉ። ኢቭን በእኛ ትምህርት ቤት ለአንድ ወር ትምህርታቸውን መማር አቅቷቸው እኛ ግለሰቦችን ለምንን ያችን አንድ ወር ትምህርታቸውን እንዲማሩና እንዲፈተኑ ያደረግናቸው ልጆች አሉ። ከችግር አንጻር ሁሉን ነገር እንትቶ ፖለቲካውን ምልቶ እኔ እነኚህ ልጆች እኮ ነገ እኔን ሊተኩ የሚችሉ ልጆች እኔ እዚህ ጋር ዛሬ ዳይሬክተር ነው ርዕሰ መምህር ነኝ። ነገ ተነጎዳ ከዚህ ቦታ ነው ማን ነው የሚተካኝ? እነዚህ ልጆች በእነዚህ ልጆች እንቅላት ላይ የምንፈጥረው ተጽዕኖ ግን ከባድ ጉዳት ነው ብዬ ነው አስበው። በመጀመሪያ ደረጃ ፈተናውን ከመጀመሪያው ጀምሮ እስከ ነጥብ ጣቢያ ድረስ እኛ ትምህርት ቤት እስከሚደርስ ድረስ በሚስጥራዊነቱ ተጠብቆ ነው እዚህ ደረጃ የሚደርሰው። በመጀመሪያ ደረጃ ዜጋ አይደለም ብዬ ማስበው ይሄንን የተሰጠውን ኃላፊነት ወደ ጎን ትቶ ያ የታሸገውን ፖስታ ከፍቶ ፈተናውን በሞባይልም ይሁን በምን የቀርጾ ያስተላለፈው ሰው እኔ ይሄ ሊጠየቅ የሚገባል፣ ፖሊስም አጥብቶ ሊጠየቅ ይገባል ብዬ አስባለሁ። አንድ በሁለተኛ ደረጃ ማህበራዊ ድረገጾች ላይ ዘሀበሻ እንዲህ አይነት ነገር ሲፈጠር መጠንቀቅ አለበት። ነገ ተነጎዳ የእሱም ቢያንስ ያክስት ልጅ ያጎት ልጅ ባለቤት የዛ ያንን የመሰረቱ ሰዎች ዘመድ ሊኖራቸው ይችላል። አጎት ያክስት ልጅ ምናምን ሊፈተኑ ይችላል። የእነሱም ልጆች ሊኖሩ ይችላል። ይህንን ነገር ፖስት ከማድረጋቸው በፊት ልጆቹን ሊጎዳ የሚችል ነው አይደለም ብለው
ማመዛዘን እንዴት ይከብዳል? እንዴት ይቀላል? ነገሮቹ ሚዛናዊ ሆኖ ለምን አያዩትም? በዚህ አይነት ሁኔታ ምናልባት ስራውን ከናንተ ጠንቅቄ አላውቅም። ያ ዌብሳይት ከተከፈተ ማንንም ፖስት ያደረገው ነገር ይሄድ አይሄድ አንተ ልትደርስልኝ ትችላለህ። ነገር ግን ይሄንን ያደረጉ ሰዎች ፖሊስም መንግስትም ተከታትሎ ከየት ቦታ ላይ ፈተናው እንደወጣ እንዴት በዛ ዌብሳይት ሊወጣ እንደቻለ አጥብቶ መቀርመጃ ሊወሰድ ይገባል ብዬ አስባለሁ። እዚህ እናንተ ትምህርት ቤት በተጨባጭ ይሄ የፈተናው መልስ ይዞ ያገኛችሁ ተማሪ አለ በእናንተ ክትትል? ኦፍ ኮርስ የመጀመሪያው ቀን ጥያቄው እነት ይሁን ውሸት አናውቅ በመንፈትሽበት ሰዓት ላይ የተጻፉ መልስ ወረቀቶችን አግኝተናል። ያንን ግን መልስ ወረቀት ነው ብለን ልናስበው የምንችለው መቼ ነው? ፈተናው ተከፍቶ ጥያቄውን አሰርተን ለምን እንደሆነ ይሄን የምልህ ከዚህ በፊትም ያለፈው ማመጣው ጥያቄ ተገኘ ተብሎ ልጆች ይዘን ነበር። ጥያቄውን ወረቀት ወስደን ከመልሱ ጋር በመናገር ፍጹም የማይገናኝ ነው የሆነው። ፍጹም የማይገናኝ እነኛ ጥያቄ ያገኙትን ልጆች በስተመጨረሻ ይሄ ጥያቄው መንግስት ይሄን እርምጃ ወስዶ ባይሰርዝ ኖሮ ይሄን ጥያቄ ከተመጣምን ጥያቄ ልንጠይቃቸው የምንችልበት ግን አጠቃላይ በአገሪቱ የተሰራጨ ጉዳይ ስለሆነ በዛ ሰዓት ላይ ልጆቹንም መውሰድ ያለብንን እርምጃ ይወሰድንበት ነው ይታያል።